ናችሁ ይህ አዲስ እይታ ቢዝነስ ነው አዲስ እይታ ቢዝነስ ሙሉ ለሙሉ ትኩረቱን ቢዝነስ ላይ የሚያደርግ ፕሮግራም ነው በዛሬው ለተም እንግዲህ የተለያየ ቢዝነስ ተኮር የሆኑ መሰናዶችን ይዘመተናል እንዲሁም ደግሞ በተለያየ የሙያ ዘርፍ ላይ የሚገኙ ባለሙያዎችን አውርተን ወደ እናንተ ልናደርስ ወደናል አብራችሁን ቆዩ ቻችን የተመለከታችሁ ያላችሁት አዲስ እይታ ቢዝነስ ነው እንግዲህ እንዳልኳችሁ ለዛሬ የተለያየ ቢዝነስ ተኮር የሆኑ መሰናዶችን ይዘን መተናል ከነሱ መሃል በቅድሚያ ለእናንተ ልናደርሰው ደርነው ቢዝነስን መጀመር ለምን እንፈራለን ይሄ ብዙዎቻችን ጋር ያለ ችግር ነው ከባለሙያ ጋር አሪፍ የሆነ ቆይታ አድርገናል እሱን ተመልክተን ከኔ ጋር ተመልሰን እንገናኛለን መልካም ቆይታ ወይውቴ እንዴት ዋልሽ? ይሁልሽ የሥራው ነገር ከብዶኝ ካቀሜ በላይ ሆነ። አይኔ ሊፈታው ነው በቃ ሥራው በጣም ከብዶኝ። እሺ ውዴ እሺ እሺ ይሁልሽ አቃሉ እንደከጣኩሽ አብዙ አስቀምጨሻለሁ ይገባኛል። አላጠፋሽም ቀጠረሽ ነበር አስቀምጥኩ በጣም ይቀርታ። ግንስ ይሁልሽ የሥራው ነገር አይኖርን እየፈታ ነው። በጣም ከብዶኛል። እባክሽ እባክሽ ቤት አደርሰን ነበር እን አረ ሰራው በጣም አስቸጋሪ ነው። እሺ ካም አስቸኳይ ከሆነብሽ ነይ ቢሮ ቢሮ ነይ ለና ቢሮ አውሪ። አረ እባክሽ እባክሽ በጣም ከባድ ስራ ላይ ነኝ። ካሉን እሺ ነይ መምጣት ቻልሽ ነይ ቢሮ ነይ ለና ቢሮ እናወራለን። ነሽ ነይ ስራ በጣም በዛብኝ። ደህና ነኝ በጣም ረጅም ሰዓት ነው ተቀመጥኩት ወይ መጀመሪያውን ወደ ቢሮ ነው ያጥለኝ። እሺ በጣም ይቅርታ አልቻልኩም ስራው በጣም ከባድ ነበር። እሺ ማውራት ይችላል? ይችላል። በቃ ተማከቱ ይበጣና ውሽ አንቺ አልገባሽም እኮ አልተረዳሽኝም። ስራ በጣም ብዙ አለብኝ ስራ ከብዶኛል ቢሮ ነው ያልኩሽ ለዛ ነው ቢሮ ማውራት አንችልም። ቅርብ እግዚአብሔር እኔ እንደዚህ ቢሮ ውስጥ ተጨንቆ ማውራት አልወድም። በቃ እንውጣና ማኪያቶ እየጠጣ ነው። ችግር አለ ወይ? በጣም ስራ ሳይልቆኛል። አንቺ ደግሞ ተረጋግተሽ ወጥ ወደ ፍትራ ናብሪ ምን አለበት? እሺ ችግር የለም። እንትን የሆነ ነገር እኮ ለማከረ ፈልጌ ያው ታውቀው የለ የኑሮን ሁኔታ እኔ ደግሞ ያው ቤት ተቀምጦ ማለት በጣም ይሰልችኝ። በዛ ላይ አንተ ብቻህን ሰርተህ ቤታችንን አንድ ለማድረግ ከበደኝና ያው እኔ ቁጭ ከመል የሆነ ቢዝነስ ነገር መጀመር ፈልጌ ነበር። ምን ቢዝነስ ምናምን ትይኛለሽ እንዴ? ምን ሆነሽ ነው አንቺ? እኔ ናት ሰቃይሽ ስራ ላይ ስራ አናቴን ልታፈነጂ ነው እንዴ? ደግሞ ምን አስበሽ ነው? ብዙ ሰዎች በቢዝነሱ ላይ ወይ ደግሞ ነግደው ጥታማ እንዳይሆኑ እክል የሚሆንባቸው በጣም ብዙ ምክንያቶች ናቸው ያሏቸው። ለምሳሌ እንመልከት የመጀመሪያው ምክንያታቸው ምንድነው? የመለወጥ ፍርሃት ነው። የመለወጥ ፍርሃት ምንድነው? ብለወጥ ምን ሆናለሁ ሚል ይሄ fear of change የሚባለው ለውጡ ራሱ ያስፈራቸዋል። ስለዚህ ሰዎች ቢዝነስ ለመግባት ሲስሉት ያ የሚለወጠውን ማነታቸው ይስሉትና ገና ለገና ይፈሩታል ማለት ነው። ይሄ ብዙ ጥናቶችም እየገለጹት ያለው ነው። ብዙ ሰዎች የመጀመሪያው ምክንያታቸው የመለወጥ ፍርሃት አለ። ያ የሚለወጥ ማንነት ያስፈራቸው አይ ይሻለኛል ቀድሞ ማነቴ የሚል ማለት ነው። ፍራት ማለት ምንድነው? ካልን ፍራት እርግጠኛ መሆን አለመቻል ነው። በአንድ ጉዳይ ላይ ይሆናል ላይሆን የሚለው መወሰን አለመቻል እርግጠኛ መሆን አለመቻል ነው።
ያንድ ጉዳይ አሁንታዊ ጎኑ ሳይሆን አሉታዊ ጎኑ በስቶ የሚታይ ከሆነ ያ የፍራሃት ስሜት የሚያመጣው ነው። ለምንድነው እርግጠኛ መሆን ማንችለው ካልን በሁለት ዋና ምክንያቶች ማንሳት እንችላለን። አንደኛው ከዛ ጉዳይ የተያዘ በቂ ልምድ ስለሌለን ነው። ለምሳሌ ሁለት ሰዎችን ብናመጣ በንግድ ታሪክ ውስጥ የመጡ ሰዎችና አዲስ ንግድ የሚጀምሩ ሰዎችን ብናመጣ እኩል ስሜት ኖራቸው ሊጀምሩ አይችሉም፣ እኩል ወኔ ሊኖራቸው አይችልም። ውጤታቸውን በዛው ልክ ይለያያል። ለምን ካልን ታሪክ ያላቸው ሰዎች ከታች የተሰሩበት ነው የመጡት። ወይ በቤተሰብ የሚሰራ ይኖራል፣ ወይ ከልጅነቶቻቸው የሆነ ገና ልጅ እያሉ የሆኑ ነገሮችን መሸጥ፣ ምን ማድረግ፣ ከሰው ጋር መደራደር፣ ሪስክ መውሰድ፣ ምን እያሉ በትንሽ በትንሽ እየለመዱ የመጡ ሰዎች ከሆኑም ታሪክ እንዳላቸው ነው የሚቆጠር። አዲስ ሰው ከመጣ ግን አዲስ ከሆነ ግን ሊሆን የሚችለው ያታግለዋል። በቂ ልምድም ስለሌለው ለዛ ጉዳይ መገመትም ስለማይችል ገና ገብቶ የሚንቦጫረቅበት አይነትም ስለሚሆን ባለሙያ የሚያስፈልገውም ለዚህ ስለሚሆን በቂ ልምድ ከሌለን አንድ ጉዳይ ላይ እርግጠኛ መሆን አንችልም። ፍርሃት ይጨምራል። ቢዝነስን በአጠቃላይ ምን ማለት ነው? የተለያዩ መዝገበ ቃላቶች የሚገልጹት በአንድ ጉዳይ መጠመድ ማለት ነው፣ መያዝ ማለት ነው። በአንድ ጉዳይ ላይ በደንብ ትኩረት ማድረግ ማለት ነው ቢዝነስ ማለት ቃሉ። ስለዚህ ሰዎች በአንድ ጉዳይ ላይ ከተጠመዱ፣ በአንድ ጉዳይ ላይ ከተያዙ ትልቁ ጥያቄ የሚሆነው ሰዎች ቢዝነስ ለመስራት ለምን ይፈራሉ ሳይሆን በምን ተጠመዱ ነው መጀመሪያ። ስለዚህ ሰዎች በሁለት ነገር ሊጠመዱ ይችላሉ። በሰናይ ነገር ሊጠመዱ ይችላሉ፣ በክፉ ነገር ሊጠመዱ ይችላሉ ማለት ነው። እነዚህ ሰዎች ሲጠየቁ ማንም ሲደወል ቢዚ ነኝ ይላል አይደል? በሆነ ነገር ተጠምጃለሁ ማለቱ ነው። በሆነ ጉዳይ ተጠምጃለሁ ማለቷ ነው። ስለዚህ ምንድን ነው የተጠመዱበት ብለን ስናስብ ሀሳቡ ገብቷቸው ቢዚ መጠመድ በምን መጠመድ እንዳለባቸው ሀሳቡን የተረዱ ሰዎች ምን ያደርጋሉ ማለት ነው? ሁልጊዜም የተጠመዱበትን ጉዳይ ወይም ደግሞ የልፋታቸውን የስራቸውን ፍሬ ይበላሉ ማለት ነው። እነዚህ ሰዎች አረፍ ቀንዝ አይደለም ማለት የጎደለ ነገር ኖሮ አይደለም እንዴ ህይወታችንን ለማሻሻል ማለት እኔ ስለምን ልቀመጥ አይደል? ተምሬ ስራ በጣም አትሊስት የራሴ የሆነ ትንሽ የቢዝነስ ከፍቼ ብንቀሳቀስ የተሻለ ከዚህ የተሻለ ኑሮ ቢኖረንስ? የጎደለብሽ ነገር አለ ነው ወይስ እኔ ከሰው በላይ ማድረግ ፈልገሽ ነው? ፍቅር እንደዛ ለማለት ፈልጌ አይደለም። እኔ ምንም የጎደለብኝ ነገር የለም እንዴ። ማለት በቃ ከዚህ በኋላ ቤተሰብ ልንመሰረት ነው አይደል? ልጆች የሚባሉ ነገሮች አሉ። የተሻለ ገቢ ቢኖረን ምን ችግር አለው? ለምሳሌ መኪና ቢኖረን የተሻለ ትልቅ ቤት ቢኖረን። አላይሽማ እታች ጋር ያለው ምን ነገር ቤት ሚስቱ እንደዚህ አንክለፍልፈው አንከፍክፈው ድቄ ታርጋ አስቀረች። እሺ ሌላ ሁንታይ ልበልሽ ልንገርሽ፣ ያለ አንድ በደብ ከብት ያክስቴ ልጅ እሱም እንደዚህ በሚስቱ ተመርቶ ይሁንና አመዶ ይቀረ እና ምን አምን ምን ልትይኝ አንቺ? ወምን ነው ማለት ለምን የከሰሩትን ብቻ ታነሳቸዋለህ? እንደምሳሌ በጣም ብዙ የተሳካላቸው የቢዝነስ ሰዎች ይሉ አጠገባችን ጎረቤታችን ጓደኛ ሳምሪ ታታታል ማለት ከምን እንደተነሳች እኔ ማንተ እናቃለን። በሁለት አመት ውስጥ አሁን ምን አይነት ደረጃ ላይ እንደደረሰች እኔ ማንተ እናቃለን። በጣም ከትንሽ ነገር ተነስተ ማለት ነው። ስለዚህ የወደቁትን የከሰሩትን ብቻ ማማንሳት ምክንያት ሊሆን አይችልም። በጣም ብዙ የተሳካላቸው ሰዎች አሉ። በጣም ልጆቻቸውን የተሻለ ትምህርት ቤት የሚያስተምሩ ቤት መኪና ካላቸው ነገር ላይ የጨመሩ በጣም ብዙ ጎረቤቶቻችን እንኳ እና ከነሱ መማር እንችላለን። ሁሉም ሰው ሊከሰር ሁሉም ሰው ሊወድቅ አይችልም። ደግሞ ከሰዎቹ ስህተት እኛ ተምረን የተሻለ ነገር ማለት የእነሱን ስህተት አርመን እኛ የተሻለ ቢዝነስ መስራት አንችል? ወደ ንግዱ ዓለም እንዳይገቡ ሰዎች ሁለተኛው ምክንያታቸው ተብሎ የሚጠራው የመፍራት እወድቃለሁ የሚል ፍርሃት አለ። እወድቃለሁ ማለት ምንድነው? አሁንም በተመሳሳይ ፍርሃታችን የሚመነጨው ከበፊቱ ይሆን እና ዘን እዚህ አዲስ ኢንዱስትሪ ነው። ንግድ ማለት መነገድ፣ ገንዘብ ማውጣት፣ ኢንቨስት ማድረግ ነው። ዘው በዚህ ኢንዱስትሪ ገብቼ ሊኖረኝ የሚችለው ሰዎች ወድቄ ምን ይሉኛልስ የሚል እሱ ራሱ የቻለ ትልቅ ምክንያት ነው። ፊር ኦፍ ፌለር የሚባለው እወድቃለሁ የሚል ፍርሃት ማለት ነው። ሶስተኛ ደግሞ ስንመጣ ሰዎች ወደ ንግድ ዓለም እንዳይገቡ ሌላ እክል የሚሆንባቸው ምንድነው? ኢንአዲኩዌሲ የሚሉት ይሄ ማለት እኔ ብቁ አይደለሁም የሚባል ነገር፣ እኔ ብቁ አይደለሁም የሚል ስሜት ውስጣቸው ገብቷል። ከዛ ያንን የሚፈልጉትን ቢዝነስ እንዳይሰሩ
አይ ይሄ ኢንዱስትሪ በጣም ሰፊ ነው ብዙ ብር ይፈልጋል ስሙ ራስ አንዳንድ እየሰማ ሊያስፈራ ይችላል ላይክ በቃ ገና ሰምተው ኢንቨስትመንት ስትለው ንግድ ስትለው አይቀብል ልትል ይችላል ያ ምን ባላል ሰውየው ገና ሳይጀምር ኢን ኤዱኬሽን ማለት ውስጡ ያለ መቻል ወይ ደግሞ እኔ ለዚህ ብቁ አይደለሁም የሚል ስሜት ይመጣል ማለት ነው ሌላ ምክንያት ደግሞ ተብሎ የሚጠራው ስህተት ላለመሳሳት የሚደረግ ፍርሃት አለ ያው ፊር ኦፍ making mistake ምሉት ማለት ለምሳሌ እኔ በፍጹም መሳሳት የለብኝም ይላል ብዙ ሰዎች ላለመሳሳት ይፈልጋሉ ስለዚህ ላለመሳሳት በፈለጉ መጣን ቢዝነስ ውስጥ መምጣት አይፈልጉም ነው ያ ሌላ ምክንያታቸው ነው ወደ ቢዝነስ እንዳይመጡ የሚያረጋቸው ማለት ነው ቢዚ ነኝ ትላለ ወይም ደግሞ ቢዝነስ ላይ ነኝ ትላለ ስለዚህ እነዛ ደግሞ ምን ያገኘ ምን ያደርጋሉ ማለት ነው ያ የተጠመዱበት ነገር መልሶ ይውጣቸዋል መልሶ ይበላቸዋል ስለዚህ በአጠቃላይ ቢዝነስ ስንል በሆነ ጉዳይ መያዝ በሆነ ጉዳይ መጣመድ በሆነ ጉዳይ በኃይል መወሰድ ማለት ነውና የተወሰነበትን የተጠመደበትን የተያዘበትን ጉዳይ መለየቱ ወደ ትክክለኛው ቢዝነስ ወደሚለው ቃል ይወስደናል ስለዚህ አሁን አሳነሰን ስናየው ቢዝነስ መስራት ወይም ስራ መስራት ወይም ደግሞ ነግዶ ሽጦ ተንቀሳቅሶ የሆነ ነገር መፍጠር ወደሚለው ስንመጣ እንግዲህ ቢዝነስ የሚሰራው በማን ነው? እኔ እስከማውቀው ድረስ እኔ እስከምረዳው ድረስ ቢዝነስ የሚሰራው በሰው ነው። እርግጠኛ ማን ሆኖ አንድ ጉዳይ ላይ ለምንድን ነው? ካልን የመጣንበት ታሪክ ከቤተሰቦቻችን ጋር የተያያዘ ሌላ ጉዳይ ካለው ነው። ቁጣ ያለበት ቤት ዱላ ያለበት ቤት ተሰብስበ አርፈ ቁጭ በል የተባለ ክልከላ የበዛበት ቤት በህግና በስርዓት ያደግንበት አይነት ቤት ከሆነ ልክ አይሆንም ፍርሃት ነው በደንብኛ ሊውጣም የሚችለው ምክንያቱም አዲስ ነገር ለመሞከር ስለማይፈቀድ ነው ከታች ጀምሮ አዲስ ነገር ለመሞከር ስለማንፈቅድ ስለምንቸገር ነው ቤተሰባችን ያን ስለማይፈቅድልን መሳሳት መሞከር አዲስ ሰዎች ጋር ይሄ አዲስ ነገሮችን ማምጣት ስለማንችል ነው ናፍራት ከዚህ አንጻር ስናየው አለማወቅ ጭምር ነው የሚሆነው የማናቀው ነገር ነው ምን ፈራው ያን ጉዳይ በደንብ ብናውቀው ምንድነው የሚለው በደንብ በዲቴል ማንበብ ብንችል ሰዎች በዛ ውስጥ ያሉ ሰዎች ብንጠይቅ ፍራት በራሱ መንገድ እየቀለለ መፍቴ ያመጣ ሰውነት በጥሩ መንገድ እየተቀበለው መሄድ ይችላል ጭንቀት ላይ ጭንቀት ድካም ላይ ድካም ስራ ላይ ስራ ሚሊዮናት ልታመነጭ ነው ምን ነው ነው ብላንቺ ፍከረ እኔ ላስጨንቀ ፈልግ አይደለም አሁን ግን በቃ እኔ ሰርች ይላገዝህ ነው ያልኩት ምን ችግር አለው ፍቅር አንድ ጥያቄ ልጠይቅሽ ማን ነው ከጀርባሽ ማን ነው ያለው ምንሽስ ከማን ጋር ነው እንዴት ነው ይሄ የዚህ ነገሮችን አፍልቀሽ ዝመጨቻልሽ በአንድ ቀን ይሉነት ፍቅር ምን ነው ማለት እንደዚህ አይነት ሐሳብ ለማምጣትና የተሻለ ኑሮ እንኖር ለማለት እኮ ከማንም ጋር ማላ አይጠበቅብኝ ማንም ከጀርባዬ ሊሆን አይጠበቅበትም ምንድነው ያልኩት እኔ የተሻለ ኑሮ እንኖር እኔ ከስር ከስር ላግዝ ወደፊት የሚመጡት ልጆቻችንም የተሻለ ኑሮ አዘጋጅተን እንጠብቃቸው ነው አይደል ያልኩት ለኛስ ቢሆን ተመሳሳይ ኑሮ ለምን ኖራለን ከዚህ የተሻለ ኑሮ አይገባም በቃ ይሄንን ነው እኮ ያልኩት ይሄንን ለማለት ደግሞ ከማንም ጋር ማላ አይጠበቅብኝ የተማርኩትም አንተም እየሰራህ ኑሯችንን ለማሻሻል ነው አይደል ዘመኑን ታቋለህ የውድድር የፉክክር ዘመን ነው ኑሮ ከላይ ከላይ እየጨመረ ነው ይሄ ያለው ለዚህ ደግሞ አንተ ብቻ ሰርተህ መኖር አንችልም እኔም ላግዝ ይገባል ይሄን ነው ቆይ እቺን አንድ ፍሬ ገንዘብ አካደትም ምንም አንችልም አጠራቀመን ብለን እንኳን ማንገምተው ትንሽ ይሄ ገንዘብ በተለን አመድ እንድናረደው ነው ክንፍ እንድናበጅለት እንጂበረለው ወይስ ምንድነው ያሳብሽ አልገባኝም እኔ ምን ፍቅር እንደዛ አይደለም ማለት በቃ እሺ የተቀመጠውን ብር እናሳድገው ነው ያልኩት በቃ እንስራበትና እጥፍ ሁለት እጥፍ ሶስት እጥፍ አድርገን እናሳድገው ያ ነው እኮ የሚሻለው የተቀመጠው ብር ነገ ከነገ ወዲያ የሆነ ነገር ሲሆን መነሳት አይቀርም ማለት አሁን ላይ ሰርተን ብናሳድገው የበለጠ ብንቆጥብ የበለጠ ቢኖራል ምን ችግር አለ ቢዝነስ መስራት ግን አልጀመርነው ገና አልጀመርነው አናቆም አንሆን ነው የሚባለው ስለዚህ ወደዚህ አዲስ ወደ ኢንዱስትሪ ለመምጣት ራሱ ቱ ለማናቆም ነገር ላይ ይሄን ብሎ የመፍራት ይሄ ፊር ኦፍ አንሆን የሚባለው የማቆም አውቂዋለሁ ግን የማላቆም ግን እፈራዋለሁ ስለዚህ እነዚህ በተለያዩ ጥናቶች ላይ
በተረጉ ለምሳሌ ቦሊስ 18 ላይ ግሎባል ሞኒተር ኢንተርፕሪነርሺፕ ይባላልና ይሄ ተቋም ባጠናው ላይ እነዚህ ምክንያቶች በዚህ መልኩ አስቀምጧቸዋል። ሰዎች በተለያየ ምክንያት ወደ ቢዝነሱ እንዳይገቡ እክኖች ናቸው። የገንዘብ ማጣት ሌሎችም አሉ። ግን በጣም ቅድሚያ የሚሰጣቸው አሁን የገለጽናቸው ናቸው። ኦፍ ኮርስ ገንዘብ ተወሰነ ምክንያት ያስፈልግ ይችላል። ግን ከገንዘብ በላይ ሐሳብ ያስፈልጋል ናቸው። ከነዚህ ውስጥ ደግሞ እንግዲህ አንኳር ብለን ደግሞ ያዝነው ደግሞ ጥናቱ የሚለው fear of failure የሚባለው ነው። የመፍራት ነው። ካሉት ምክንያቶች ደግሞ ትልቁን ወይ ደግሞ ያንበሳውን ድርሻ እየወሰደ ያለው fear of failure ማለት ወርቅ አለው የሚል ፍርሃት ማለት ነው። አሁን ሰዎች ወደ ንግድ ዓለም ለምንድን የማይመጡት? ይፈራሉ። እንዲፈሩ የሆነበት ምክንያት ምንድነው? ነው የፈሩበት ምክንያትስ? ምክንያቶች ብዙ ናቸው። ዝም ብሎ አንድ ሰው ሊፈራ አይችልም። በተፈጥሮ ለምንስ እንፈራለን? አንደኛው ጥናቶችም እያሉ ያሉት ይህ የፍርሃት አይነት በራሱ አንቲ ፎቢያ ይባላል። የፎቢያ አይነት ነው። ታዲያ ይህ ፎቢያ ለምን መጣ ሲባል አንደኛው ከቤተሰብ ወይ ደግሞ ፓረንት ስታይል ይሉታል። ከቤተሰብ ወይ ደግሞ የመጣንበት የቤተሰብ ሪሌሽንሺፕ። ለምሳሌ እንመልከት፣ አንድ ሰው ይሰራል ወይ ደግሞ እየሞከረ በሚሞክርበት ሰዓት ላይ ቤተሰቦቹ አፕሪሼት ያደርጉት ሞክር በሚሉበት ሰዓት ላይ ይህ ሰው መሞከርን እና ማድረግን እየተለማመደ ይመጣል። ምክንያቱም ለርኒንግ በራሱ ዚጋ በምንድነው ማለት ነው? በኦብዘርቬሽን በማየት ስለሚመጣ ማለት ነው። ነገር ግን አንዳት ሞክር ደግሞ የሚፈልግ ቤተሰብ ደግሞ ይኖራል። ላይክ አንድ ነገር በምትሞክርበት ሰዓት ላይ ስህተት ይኖርሃል። ልክ በምትሳሳትበት ሰዓት አውቶማቲካሊ እርምጃ ይወስድብሃል፣ ፓኒሽመንት ማለት ነው። ስለዚህ እንደዚህ የሚቀጣ ያየ ሰው ደግሞ በፍጹም ለሚቀጥለው የሚማረው ምንድነው? አለመሞከርን ነው ወይ ደግሞ አለመስራትን ነው። ስለዚህ ፍርሃት የመጀመሪያው የሚባለው ከቤተሰብ ወይ ደግሞ ከምናየው ነገር ይነሳል ነው። በአካባቢያችን ደግሞ እንምጣ። ሁለተኛው አካባቢያችን ደግሞ ብዙ ሰዎች ወደ ንግድ ዓለም ይገባሉ እናያለን። ሞክረው ይወርቃሉ ወይ ደግሞ ብር አጥተው የሚፈልጉት ነገር አቺቭ ሳያደርጉ መሀል ላይ የተወሰነ ነገር ይዞ ይወጣሉ። ታዲያ ስንመለከት አካባቢያችን ላይ ያሉ ሰዎች ጀምሮ ሲያቆሙ እኛ ደግሞ የምናስባለን ማለት ነው፣ አይ ቢዝነስ ማለት ለሆነ ለተመረጠ ሰው ብለን እንፈርጃለን። ይህ ትልቅ ስህተት ነው። ቢዝነስ ማለት ስኪል ነው፣ ችሎታ ነው። ማለት ኢንቦርን የምትለው ነገርም አይደለም፣ የምታዳብረው ነው። ሰው ቢዝነስ የሚሰራው ለሰው ነው፣ ሰው ለሰው። ስለዚህ ቢዝነስ ምንድን ነው ማለት ነው? የሰው ለሰው መስተጋብር ሆነው ይገኛል። እዚህ ጋር ሰዎች ለሰዎች የሚሰሩት ጉዳይ ሰዎች ለሰዎች ብለው የሚጠመዱበት ጉዳይ ይሄ ጤናማ ቢዝነስ ነው። ሰዎች ለሰዎች ብለው ይሄ ከሆነ ሰዎች ምንድን ናቸው ወደሚለው ደግሞ ያደርሳል። ስለዚህ ሰዎች ምንድን ናቸው የሚለውን ደግሞ ለማግኘት ሰው የሚለው ኮንሰፕት ወይም ደግሞ ሀሳብ መገለጥ ወይም ደግሞ በደንብ መታሸት አለበት። ሰው ቢዝነስ ከመስራቱ በፊት ምን መሆን ይጠበቅበታል ማለት ነው? ሌሎች ፍጥረታቶች ቢዝነስ ስለማይሰሩ ሰው መሆን ይጠበቅበታል ማለት ነው። በመጀመሪያ ደረጃ እንዴት ነው ሰው ሰው የሚሆነው? ቆሞ በሁለት እግር ስለሄደ የሰው መልክ ስለያዘ ሰው ሰው አይባል። ሰው ሰው የሚባለው የተፈጠረበትን ዓላማ ልክ ጅብ እንደ ጅብ እንደሚኖር ሁሉ ሌላውም አውሬ ያንን የተፈጠረበትን ዓላማ እንደሚኖር ሁሉ ሰው ደግሞ የተፈጠረበት ዓላማ አለውና መነሻ አለውና መድረሻ አለውና መንገድ አለውና ያንን ተከትሎ ለመሄድ መጀመሪያ ራሳችንን ልክ ለቢዝነስ ትርጉም እንደሰጠን ሁሉ ለሰው ደግሞ ምን እንሰጣለን ማለት ነው? ትርጉም እንሰጠዋለን። ሰው አሁን ሰው የሚለውን ትርጉም ስንሰጠው ምን ይሆናል ማለት ነው? ዓላማ ያለው፣ አቅጣጫ ያለው፣ ለበጎነት የተፈጠረ። ይህን ትርጉም ማጋር እናገኛለን፣ ህፃናት ጋር እናገኛለን፣ ንጹሐን ስለሆኑ እነሱ ጋር ታገኛለን። ሁሉንን አቅፎ ለእነሱ ሰው ሁሉ ሰው ነው። ሁሉን ለቢዝነስ ሰው ምንድን ነው ማለት ነው? ሰው ሁሉ ሰው ነው። ቢዝነስ ስትሰራ በመጀመሪያ ሰው መሆኑን ከተረዳ በኋላ ሌሎች ሰዎችን መረዳት አለብህ። ያኔ ቢዝነስ ትሰራል። ያኔ ምቾት ይሰጣል። ያኔ በስፋት ትዋኛለህ። ዓለም ለአንተ የስራ ባህር ይሆንላል። ምክንያቱም ምን ሆንክ ማለት ነው? ሰው መሆንን ትርጉም ሰጥተኸው፣ በተጨማሪ ደግሞ ሰዎችን ሁሉ ሰው ብለህ ትርጉም ሰጥተህ የምትንቀሳቀስ ስለሆነ ልብህ ይጸዳል። ልብህ ትክክል ይሆናል። ወደ ማግኔት ትቀየራለህ። ወደ ምን ማግኔት? ሰውን ወደሚስብ። ምንም አይነት ስራ ስትሰራ አንተ ውስጥ ንጹህ ስለሆነ ወደ ልጅነት ተመልሰ አእምሮን ስላሰራኸው ሰው ወደ አንተ ሲመጣ ሰው መጣ። ለምን እንዴት ሰው መጣ ልትል ቻልክ?
መጀመሪያ ሰው ሆነ ማለት ነው። ራስህ ሰው ትሆናለህ። ሰው ምን ይወዳል? ሰው ምን ይጠላል? እኔ ምን ወዳለሁ? እኔ ምን እጠላለሁ? ምን ነገር በደንብ ራስን ከተገነዘብክ በኋላ ልክ ወርቃማው ህግ እንደሚባለው አንተ ላይ እንደሆነ የማትፈልገው ነገር ሌላው ላይ አታድርግ፣ ላንተ እንደሆነ ለምትፈልገው ደግሞ ለሌላ አድርግ እንደሚባለው ሁሉ ምን ትሆናለህ ማለት ነው? የወርቃማው ህግ ባለቤት ትሆናለህ። ያን ያሁን ቢዝነሱ መንገዱ ተከፍቷል። ያን ያሁን ቢዝነሱ ምን ይሆናል ማለት ነው? መልክ ይዟል፣ መሬት ይዟል። አሁን ቀጥሎ ለምንድን ነው ታዲያ ሰዎች ቢዝነስ መስራት የሚፈሩት የሚለውን ስናይ፣ ልክ ለምንድን ነው ጨለማ የሚፈሩት? ለምንድን ነው የተለያዩ እንስሳትን የሚፈሩት? ለምንድን ነው ህዝብ ፊት ቆሞ መናገር የሚፈሩት ከምን ጋር የተገናኘ ይሆናል? ፍርሃት የሚመጣው እንግዲህ አሁን ያለኝ ማንነት ከየት ጀምሮ የሚሰራው የሚለውን ካየ ከታች ከልጅነት ጀምሮ እየተሰራ የሚመጣ ነው። መሀል ላይ አውቄ ሽት እያረኩት ካልመጣሁ በስተቀር እንዲሁ አብዛኞቻችን እንደምንንቀሳቀሰው አይነት ከሆነ አሁን ላይ ያለኝ ማንነት ከታች ከልጅነት ጀምሮ እስካሁን ሰዓት ድረስ በፕሮሰሱ እየተሰራ የመጣ ማንነት ነው ያለኝ። ስለዚህ ፍርሃትም የዛ ማንነት የዛ ባህሪ አንድ አካል ስለሆነ ሊሰራ የሚችለው ከታች ነው። መሀል ላይም ባሉ ጉዳዮችም ሊመጣ ይችል ይሆናል። የብዙዎቻችን ፍርሃት ግን ከታች ነው። ቤተሰብ አንድ ጉዳይ ስንሰራ አብሮን ክሬዲት እየሰጠ አፕሪሼት እያደረገ ጥሩ ሞራል እየሰጠ እያጨበጨበ እንደምንችል እየነገረ ካላመጣን እንደማንችል ነው ሊሰማን የሚችለው። አንድ ከዛም በስራ ዓለም ላይ ደግሞ የሚሰሙን ትችቶች የሚበዙብን ከሆነ እነዛን ትችቶች ደግሞ ፐርሰናላይዝ አድርገናቸው ጊዜ ወስደን ደጋግሞ የምናስባቸው ከሆነ ካሉ ነገር ይልቅ የሌሉን ጉዳዮች ላይ ትኩረት የምናደርግ ከሆነ ሌሎች ሰዎች ላይ በዙሪያችን ያሉ ሰዎች ሞክረው ያጠፉት የተሳሳቱት የከሰሩት ጉዳይ ካለ ያንን እኛ ውስጥ እናስገባውና የእኛን ዓለም በዛ ውስጥ እንድንቃኙ እንሆናለን። እና ፍርሃት የሚመጣው ከውጭ የምናያቸው ጉዳዮች አሉታዊ የሆኑ ሲመጡና ከታች ከልጅነት ደግሞ ቤተሰብ ለኛ የሚገባውን ቦታና ክብር እየሰጠ ካልመጣ እያሞገሰን ክብር እየሰጠን እያጨበጨበ መሞከራችን እያበረታታ እስከ መጨረሻው ሰዓት አብረውን ካልነበረ ፍርሃተኛ ውስጥ መኖሩ አይቀርም። ከዛ ውጭ ሌላኛውን አይነት ፍርሃት ካነሳን ደግሞ ሁሉም ፍርሃት ጎጂ ነው ማለት ሳይሆን እኛም ፕሮቴክት ማድረግ ስለሚገባን እንድንጠነቀቅ ስለሚገባን መጠራጠር ስለሚገባን አንዳንድ ጉዳዮችን መጠየቅ ስለሚገባን ደግሞ ፍርሃትን በዛው ልክ በተወሰነ መንገድ ጤናማ ሆኖ ብዙ ሰዎች ላይ ይኖራል። ከዛ ውጭ ያለው የሚያስቆምን ፍርሃት ግን ብዙ ሙከራ ካለማድረግ ብዙ ካለመፈቀድ ብዙ ከመከልከል የሚመጣው ያንን ጊዜ ወስደን እያሰብንበት ደጋግመን እየሰራንበት እየተሰበሰብን ስንመጣ አስሮ ነው መጨረሻ ላይ የሚያስቀምጠን። እና የምናገር ሁሉ እንዳንችል ነው የሚያደርገው፣ ሌላው አይደለም። በቃ ሲያዩን ጤናማ ሰው ነው የሚመስለው፣ ነገር ግን ስናገር እንቅ ነው የሚያደርገው። እዚህ ደረጃ ሁሉ ይደርሳል። አካሄድም ሁሉ ይቀይራል። የሰውነት ቅርጽ ሁሉ እስከ መቀየር ድረስ ሁሉ ይደርሳል። ማክሲመም ሲሄድ ያ ነው የሚያመጣው። ለምንድን ነው ካልን በቂ ጊዜ ወስደን እሱ ላይ ትኩረት ስላደረግንበት ነው። እና እንቀይረው ካልን ትኩረት ነው ከዛ ላይ እያነሳን ወደ ሌላ የምናመጣው እና ሰው ነው ወደኋላ ምን ሄደው እና በሰጠነው ጊዜና በሰጠነው ትኩረት ልክ ነው እያደገ መጥቶ እኛን የሚገዛ ነው። ከሆነ ጊዜ በኋላ ከኛ ቁጥጥር ውጭ የሆነና ባህሪያችንን እየመራው ይሄዳል ማለት ነው። እና ግን እና ትርፍ አንድ ስቴፕ እንሂድ ሁለት ስቴፕ እንሂድ ምትዩ ሁለት ስቴፕ ወደኋላ ተመልሰን ብንከስርስ ባዶ ብንቀርስ አለችን ብንላት እሷን እንኳን አተን ሜዳ ንውደቅ ማለት ለምን ብንከስርስ ብለን እንጀምረዋለን? ለምን ክፉ ክፉ እናስባለን? ብናገኘስ ብናተርፍስ ብለን አጀምር ደግሞ በጥናት የተደገፈ ነገር እናደርጋለን ማለት እናጠናለን ምን እንደምንሰራ የት ቦታ እንደምንሰራ ምን እንደሚያዋጣን ያለንን ብር በሙሉ ራሱ ኢንቨስት አናደርገውም እኮ ማለት በተወሰነ ብር ነው የምንጀምረው። ስለዚህ ብንከስር ሳይሆን ብናገኝ ስበት ፍቅር በእግዚአብሔር። እሺ ፍቅር ትንሽ አሰብ ብዬ ተመልሻለሁ። እሺ እንዱ ተስማማን እንበል ተስማማዎች ልበል ምን ትሰራ ያስበሽ ምስር ያፈለግሽውስ የስራ አይነትስ ምንድነው? ምንድን ነው ቅድሽ ውስጥ ያለ ውስጥ ያለሽ የቅድን አይነት እንኳን ለኔ በአግባብ ውስጥ ነገር በአግባብ እዚህ ጋር አወርደሽ ይህን አቅጃለሁ ይህን ቅድ ይህን ስራ የፈለግኩት ስራ ይህ ነው ብለሽ ስራ በአግባብ ነገር። አይ ይህንንማ መስራት አለብን ብዬ ውስኝማ እንዴት እዚህ ድረስ እመጣለሁ? እኔ እኮ እያልኩ ያለሁት የሆነ ቢዝነስ መጀመር አለብን የራሳችን የሆነ ነገር ያስፈልገናል ነው እንጂ ይህንን መስራት አለብን ብዬ የሆነ ስራ አልመረጥኩም። ይህንን እንስማማን ነው ከዛ በኋላ ምን መስራት እንዳለብን ደግሞ ቁጭ ብለን ተነጋግረን አውርተን የሚያዋጣንን የት ቦታ ምን
ሚሊዮን ደሞ ቀስ ብለን ተነጋግረን አውርተን ነው ምን ጀምረው ግን መጀመሪያ አትሊስት ቢዝነስ መጀመር አለብን ሚሊዮን ነገር አንተ እመንበት አስብበት በደንብ ከዛ በኋላ ያለው ነገር ቀላል ነው ጥናት አድርገን የሚያወጣው ነገር መጀመር ፍራድ ምንድነው ውስጥ ነው አፕሊኬሽን ነው ልክ እንደ ሶፍትዌር አንድ አፕሊኬሽን ነው ሶ አሁን የፍራድ አፕሊኬሽኑ አንተ የነሳለ ጨንቆክ ወደ ምንድነው መንገድ አለብኝ ብለህ ስትወጣ ውስጥ የሆነ አፕሊኬሽን አለ ያ አፕሊኬሽን ይላል አርፈ ተቀመጥ ይላል ለምን ሳታስቡ ነው ፕሮግራም ዲሆነ ቢኮዝ 97% አከባቢ ፍራታችን የገባው ሳናስብ ስለሆነ ማለት ነው ሶስተኛ ደግሞ በጀነቲካሊ የሚመጣ ነገር አለ በጀነቲካሊ ማለት ምንድነው ለምሳሌ አሁን ብዙ ጊዜ ልጆች ከሽምጥ ይልቅ እባብ ይፈራሉ እንላለን ፍራቱ እንዴ ለመጣ ሲባል ምክንያቱም ጄኔቲካሊ ማለት እባብ የጥንት ጠላታችን ነው ዳስ ዋይ በጄኔቲካሊ በሆነ መልኩ ፍሩ ገብቷል ስለዚህ ገና ህፃን ልጅ ተወለደ እንዳየ እባብን ይፈራ እንደምንችለው ፍራቱን በተወሰነ መልኩ እናረጋለን የመዋረስ ባህሪም አለው በተሰባችን ቀድሞ የነበረው በተሰባችን ትንሽ ኢኮኖሚካሊ ሰፈር ካረገ ትንሽ ከተሰቃየ ወደ ትሮማ ከደረሰበት the next generation ነርጓል ምንም ካው ነው የሚባለው አዮ ትንሽ ጠንከር ባለ ቶን ማለት ነው አርፈ ተቀመጥ እንዳትሳሳት ህይወት በዚህ ብቻ ይባላል ስለዚህ ያ ሰው ውስጡ ለምንድነው እንደዚህ አባት የሚለኝ ለምንድነው እናት የምትለኝ ብሎ ጥያቄ ይጠይቃል አይ ከዚህ ቀደም በተሰብ እንደዚህ ጀምሮ ወርቆ ነበር ከዚህ ቀደም ይሁን ለሀብት ያሳጣል እንደዚህ እንደዚህ ነው በቂ ምክንያት ይነግራል ስለዚህ ሳስበው ምንድነው ማለት ነው ወደ ትሮማቲክ ይባላል ትሮማቲክ ማለት ሳናስበው ወደ ውስጥ ይገባል ነው እንግዲህ እነዚህ ምንድናቸው የሚባሉት መሰረታው የሚባሉ ምክንያቶቹ ናቸው እንደመጥረሻ አንዱ በለመቀስ ያክል perfectionism ይባላል ሰዎች እንዳይነግዱ ትልቁ ፍርሃታቸው ዋናው አስሮ ያዛቸው ምንድነው perfect ለመሆን ይፈልጋሉ ነው የሰው ልጅ ደግሞ አንዱ ደካማ ፍጡር ነው አይደል እንዴ መሳሳት አለበት ነው ካልተሳሳተ ሊሰራ አይችልም ነው perfectionism ማለት ሊመጣ አይችልም ምን ይላሉ ስተት ይኖራቸዋል ነው እኔ መማር አለብኝ ማወቅ አለብኝ እንደዚህ ማድረግ አለብኝ ስለዚህ ሰውዬ ማቺ ነው ታዲያ ቢዝነስ የሚሰራው ነው አዮ ወደ perfectionism ካልመጣ ወደ ፍጹም ነጣ ያ ደግሞ ሊሆን አይችልም አ ቢዝነስ በራሱ እኮ መሳሳት ነው ማለት እየሞከርክ ምታውቀው የምትለማመደው ነው learn and knowledge ይባላል learning plus knowledge that's why ሁለቱም compatible ናቸው ይትማረው አለ ታቃለ ደግሞ ተወርቀ አለ ደግሞ ታያዋል አየ ይሄ process ነው አይምሮ ደግሞ ይሄን ይለምዳል ስለዚህ እዚህ የሚባለው አስተምሮት ምንድነው perfectionism በፍጹም መምጣት የለበትም ነው like እኔ ወደ business መምጣት ስፈልግ ይግዴታ ትልቅ ወደ ምትክክለኛ መባል የለብኝም ነው ብዙ ሰዎችን ብናነሳ መናገር ይፈልጉና መናገር አይችሉም ማሳመን ይፈልጉና አይችሉም ማስረጃ ይያላችሁ ትክክለኛ ምክንያት ይያላችሁ ግን የሰዎችን ሐሳብ ይወስዳሉ ይሉንታ ያላችሁ ሰዎች ከሆኑ ይሉንታ ያለው ሰው ማለት የራሱ መብት ማስጠበቅ የማይችል ሰው እንዲህ ማለት የማይችል ሰው ለራሱ ፕላን ቀሚያ መስጠት የማይችል ሰው ነው ለየው ሰዎች የሚጠቅም ሆነም አይደለም ዳይንሶ ለየው ሰዎች የማይጠቅም ይሉንታ ያለው ሰው የሚፈራ ሰው ነው አንደኛ ሁለተኛ አንዱ የሚፈልገውን ጉዳይ ማላውቅ ከሆነ እና ያን ጉዳይ ማስፈጸም ማልችል ከሆነ ምፈራ ሰው ነኝ እና ለኔ ጉዳይ ማልቆም ከሆነ ለኔ ህይወት ኃላፊነት ካልወሰድኩ ያቀርኳቸውን ጉዳዮች ለማድረግ ማልችል ከሆነ አንድ እርምጃ ሄጄ የምመለስ አይነት ከሆነ አንዳንድ ጉዳዮች ያልጠበቅኳቸው ጉዳዮች ሲመጡ ወደ ኋላ መሄድ ከሆነ እፈራለሁ ማለት ነው እና አዲስ ነገር መጋፈጥ ማንችል ከሆነ እንፈራለን ማለት ነው የማይፈሩ ሰዎች የሚያረጉት ሁልጊዜ የተጋፈጡ ነው የሚኖሩት እንደ አንድ ነጋዴ ኮ የተሻለ የሚያረገው ኮ አዲስ ነገር ስለሚጋፈጥ ነው በየጊዜው በየጊዜው አዲስ ነገር ይጋፈጣል አዲስ ሰዎች ይገናኛል አዲስ ነገር ይሞክራል ያ ስለሚሆን ፍርሃቱ እየጠነከረ ሳይሆን እየወረደ ይመጣልና ድፍረቱ ነው ከፍ እያለ የሚሄደው እና ፕራክቲስ ያረጉ የሚሄዱት በዚህ መንገድ ስለሚሆን ነውና አዲስ ነገር መጋፈጥ ምን ፈራ ቆሆነ አዲስ ሰዎችን ማግኘት ምን ፈራ ቆሆነ አዲስ ነገር መሞከር ብዙ ምን ቸገርና ወደ ኋላ ምን ልቆሆነ ምን አራዝም ቆሆነ ፈሪዎች ነን ማለት ነው እንግዲህ መደበኛ ፍርሃት ለሁሉም ሰው ለምን ይፈራል በለካሰብ አንደኛ ጉድለት ያስባል ጉድለት ስታስብ ትፈራል ለምሳሌ በጉልበት ከሆነ ጉልበቴ በቂ አይደለም ስትል ትፈራል በገንዘብ ስታስብ ገንዘብ በቂ አይደለም ስትል ትፈራል እንደገና ደግሞ መልክ ስታስብ እኔ አላምርም ስትል ትፈራል እውቀት ስትል እኔ እውቀት የለኝም ስትል ትፈራል የማታውቀውን ነገር መፍራት ትጀምራለህ ለምሳሌ ጨለማ ለምን ይፈራል ሰው ካል ጨለማ ውስጥ ምን እንዳለ ስለማያውቅ ነው ቀን ለምን አትፈራም ስለምታይ ነው ቀን አትፈራም አሁን ቀን እየፈራ ከተማ ውስጥ ወይም ብሎ እየተጨነቀ የሚል ሰው አታገኝም ቀን አትፈራም ለምን ቀን ውስጥ ያለው ይታያል
ቃል ውስጥ ምን እንዳለ ይገባል። አትፈራ ረጅምና ጭምታ አለ ወደ አንተ ምሮጣውን የሚያርስ በራስ ምሮራጣውን እንታለ ቃል ውስጥ ጨለማ ውስጥ ግን አታየው ውስጥ ምን እንዳለ አይታየው። ስለዚህ ቢዝነስ ታዳ ቀና ጨለማ ነው ቢዝነስ ስትል ለገባቸው ብርሃን ነው አይፈሩ ለገባቸው ለተዘጋጁት ራሳቸውን ለሰሩት ሰው ሆነው ሰው ለተገነዘቡት ቢዝነስ ቀን ነው። ስለዚህ አፈሩ እየዘለሉ ሲገቡ ታለ እየዘለሉ ሲሰሩ ታለ ቀን ነው ቢዝነስ። ነገር ግን ላልተገለጠላቸው ለማይታያቸው ደግሞ ጨለማ ነው። ጨለማ ደግሞ ያስፈራል ለማያውቁት ያስፈራል። ስለዚህ ምንድን ነው የሚሆነው ማለት ነው አንደኛ ሰዎች እንዳይፈሩ ምን ማድረግ አለባቸው ቢዝነሱን ከመስራታቸው በፊት ራሳቸው መስራት አለባቸው። ያልተሰራ አይሰራ ቢሰራም ያበላሻል። መጀመሪያ ራስን ትሰራለህ መጀመሪያ ራስን ትገነባለህ ማነሻው ቀድም እንዳለው ሰው ሆነ ለሰዎች እንደምትሰራ ይገባል። በሽታ ለሰው አትሰጥም መድኃኒት ነው የምትሰጠው። ለሰዎች ክፋትን አትሰጥም ለምን ሰው መሆንን አውቀሃል። አንተ ሰው ነህ ማጅዝ ነገር መጠጣት አትፈልግም ለሰው ማጅዝ አትሰጥም። መክሰር አትፈልግም ሰውን አታካስረው። ጤናማ የሆነ ሰው ነህ ጤናማ የሆነ ገበያ ይኖራል ጤናማ ህዝብ ይኖራል በርቶላል ተገልጦላል። ስለዚህ አትፈራው። ለሚፈሩት ደግሞ አልተገለጠላቸው አላዩ በራሳቸው ላይ አልሰሩ በራሳቸው ልክ ዓለም አልበራችላቸው። ስለዚህ ምን አለ ማለት ነው በመጀመሪያ ደረጃ ጉድለት አለብኝ ብሎ ይፈራል። ጉድለት ጤናማ መሆኑን ስለማያውቁ ማለት ነው። እሺ ይሻል ጭራሽ በቃ ባዶን ልንቀር መናን ልንቀር ግን ለማንኛውም እሺ ብለሽ ይሻልኩሽ አንድ ነገር ወደለ አንሰ እንደምን ምን ተብሉ ተበላሽቶ ጉዳዮች ነገሮችን በእና ማለት ውርድ ከራስ ናይ እንዴ ፍቅሩ ሳታምንበት እንደዚህ ያሰራራኝማ ምንም ይጀመር ነገር የለም ማለቴ እኔም እየፈራሁ ነው በዚህ ሁኔታ ላይ እንዴት ልጀምረው እችላለሁ። መጀመሪያ አንተ ማንበት በደንብ አስብበት ፍቅር እንጂ በዚህ ሁኔታ እኔ ራሱ አንተ ሳታምንበት የሆነ ነገር መስራት መጀመር አልፈልግም። ግን በቃ አስብበት በደንብ ብታስብበት ነው የሚሻለው። ከዛ ውስጥ ሲያምንልህ አንድ ላይ ሆነ ደስ ብሎን የሆነ ነገር መጀመር እንችላለን። ያስፈራ ማለት ምንድነው የፈራው ነገር? በጣም ብዙ ሰዎች እኮ ተቀጥረው እየሰሩ እንኳን ጎን ለጎን የራሳቸውን ሌላ ገቢ ሊያስገኝላቸው የሚችለውን ነገር ይሰራሉ አይደል እንዴ? አዲስ ነገር አይደለም። በጣም ብዙ ሰዎች በጣም ብዙ ስራ ሰርተው ስኬታማ የሆኑ ሰዎች አሉ እናቃለን። ይሄንን አንተ ለምን እንደፈራ ምን እንዳስፈራው አላውቅም። ምንድነው የፈራው ነገር ፍቅር? ምንድነው ያስፈራ? ታስብበት ይሻላል። ደግሞ እኮ አሁን የምንለው ነገር መሬት ላይ ወርዶ የእውነት ጀምረን ተሳክቶልን ጥሩ ቢዝነስ ቢሆን ለአንተም እኮ እረፍት ነው። ማለት ምን ያህል በስራ እንደምታማርር አውቃለሁ፣ እረፍት እንደሌለ አውቃለሁ። እና ያ ነገር የተሻለ ነገር ላይ ከደረሰ አንተም እረፍት አግኝተህ የራስህን የሆነ ነገር እኮ ሆን ማድረግ ትችላለህ። እና ብታስብበት ጥሩ ነው። ፊኒት ሱማረ ቀምሉ ሸከመሉ ቢላሉ ሱናርለ በነገራችን ላይ የጀመርሽው ሐሳብ ጥሩ ከሆነ አስበንበት ያለውን ነገር ተወያይተን ፈራሲ ዘነው መንገዱን ካስተካከለን በኋላ ወደ ስራው እንገባለን። ፍራቱን ማከም በደንብ ነው የሚቻለው። ምክንያቱም እዚህ ምድር ላይ እኛ ብቻ አይደለም የሚኖር ነው፣ በጣም ሚሊየን ቢሊየን ሰዎች ኖረዋል። ብዙ ነገር አጋጥሟቸው አሸንፈው የኖሩት ነው። እኛም አሁን ምን ፈራቸው ነገሮች አሁን በእኛ ዘመን ያሉ ሰዎች እንኳን ገጥሟቸው አሸንፈው የሄዱ ሰዎች ናቸው።
ሩቅ ሳይሆን በዙሪያችን እንኳን ብንፈልግ በሚኖርበት አካባቢ እንኳን ምንፈልግ ሁለት ሶስት ሰዎች የኛን ፍራት ብዙ ጊዜ ያሸነፈው ይወጡና ብዙ ጤት ያመጡ ሰዎች ማግኘት ስለሚቻል በደንብ ነው የሚቻለው። ብዙ ማስረጃዎች አሉ ፍራትን ለማሸነፍ። የመጀመሪያ አንድ ሰው ያለኝን ፍራት ላስተካክል ካለ መቀበል ነው የሚገባው። የመጀመሪያው በቃ ነው ይፈራል። ይሄ ግልጽ ነው፣ መቃወም አይደለም። በሰውነታችን ውስጥ ምንም የምንቃወመው ነገር እያደገ ነው የሚሄደው። በተቃውሞ ውስጥ ያለ ነገር የትኛውም ነገር እድገት ላይ ነው የሚሆነው እንጂ አይርቅም። ተመልሶ ጉልበት እያመጣ ይጋጨናል፣ ጉልበት እያመጣ ይጋጨናል፣ እያለ እያሸነፈ ነው የሚሄደው። እና እኔ እፈራለሁ ልክ ነው። በቃ የምፈራው ደግሞ በዚህ ምክንያት ነው። አሁን ወደ ምክንያት ደግሞ ይሄዳል ማለት ነው። መፍራቱን መጀመሪያ መቀበል ያስፈልጋል። መጋፋት አይደለም ያስፈልገው። እኔ እኮ ቢዝነስ ለመጀመር አስቤ እፈራለሁ። ይህንን ከራስ ጋር አድሚት አድርጎ በዚህ መስማማት ይጠይቃል። ሲቀጥል የፍርሃት አይነታችንን መለየት ያስፈልጋል። ፍርሃቴ ተጨባጭ ነው ወይስ ተጨባጭ ያልሆነ አይነት ፍርሃት ነው የሚለው መለየት ያስፈልጋል። ተጨባጭ የምንለው ሪል የሚታይ ነገር ሆኖ ያለ ነው። በቃ የሆነ ነገር ብሰራ ገንዘቤን እከስራለሁ፣ ጥሩ ውጤት አላመጣም የሚል ከሆነ ተጨባጭ አይነት ፍርሃት ነው። እንዲሁ ግን እውነት የማይመስሉ ደግሞ ፍርሃቶች አሉ። ደግሞ በአካል አይተን የማናውቀው ነገር ሰዎች ስለነገሩ ብቻ የምንፈራው ነገር ደግሞ አለ። ብዙ ነገሮች ወደ ሚዲያ ሰምተን ወይ የሆነ ነገር ሆኖ፣ ለምሳሌ ብዙ ሰው እንስሳቶችን ይፈራል፣ ግን በአካል አይታቸዋል ስንል አላዩትም። ይህ ተጨባጭ ያልሆነ ነው እና ተጨባጭ ከሆነ በደንብ ይቻላል፣ ካልሆነ እሱ ማስተካከል ያስፈልጋል እና መለየት ነው። እኔ የምፈራው ተጨባጭ የሆነ ፍርሃት ነው፣ የሚታይ የሚዳሰስ ልክ የሆነ ከዚህ በፊት ገጥሞ የሚያውቅ ሌሎች ሰዎች ገጥሟቸው የሚያውቅ በመረጃ የተደገፈ ነው ወይ የኔ ፍርሃት የሚለው ማየት፣ ወይስ ካልሆነ ደግሞ ከየት ያመጣሁት ነው የሚለውን ደግሞ ተጨባጭ አለመሆኑን መለየት፣ ከዛ የእሱን ምክንያት ማምጣት ነው። ሶስተኛ ላይ ለምን ሊሆን ይችላል የፈራሁት፣ ምንድነው ምክንያቱ ሊሆን የሚችለው የሚለውን ትንሽ ጊዜ ወስዶ ከራስ ጋር እሱም ማውራት፣ ከዛ ባለሙያ ጋር ደግሞ እሱ ቢነጋገሩ ደግሞ የተሻለ ይሆናል። ብሳሳት ብወድቅ ሰዎች ሊቀበሉኝ እንደሚችሉ ማመን አለብኝ ነው እንጂ ንጹህ መሆን የለብኝም ነው። ማህበረሰብ የሚደርስብኝ ጉዳት መሳል የለብኝም ነው። እንግዲህ እነዚህ የምንላቸዋለን ምክንያቶቹ ናቸው። ሰዎች ወደ ንግዱ እንዳይገቡ፣ እንዳይበረቱ፣ ትልቅ ነገር እንዳይሰሩ ምክንያቶቹ እነዚህ ናቸው። ከቤተሰብ ይመጣል፣ ከአካባቢያችን ይመጣል። እንደዚሁም ደግሞ ፍጹምነት ከመፈለግ ማለት ኑ በቃ ንጹህ ነጭ ካልሆንኩ አልሰራም አይነት በፍጹም መሆን የለበትም ነው። እነዚህ በአንድም በሌላ ውስጣችን ገብተዋል ነው። የፍርሃት አፕሊኬሽንን ማስወገድ አለብን ነው። የፍርሃትን አፕሊኬሽን ያላስወገደ ሰው በምንም ተአምር ቢዝነሱ እንዲገባ መሀል ላይ ፈርቶ ምን ሊያደርግ ይችላል? ማም ሊቆም ይችላል ነው። ጉድለት ጤናማ ነው። ምን ሰው የለም። ሰው ሁሉ አንዳች ነገር ይጎላል። እውቀት ኖሮ ገንዘብ ይጎላል። ገንዘብ ኖሮ እውቀት ይጎላል። ሁሉም ኖሮ ሰው ይጎላል። ሰው ታጣለ። ሁሉ ነገር ኖሮ ሰው ሙሉ አይደለም። ሰው ተደጋግፎ የሚኖር ፍጥረት ነው። ሰው ከሰው ጋር አንድ ላይ ሆኖ ቅኝቱን ጠብቆ ተጋምዶ የሚኖር ፍጥረት ነው። ስለዚህ ምን ትሆናለ ማለት ነው? መፍራትን ይሄ ሲገለጥልህ ይሄ ሲገባ ምን ትሆናለ? ጉድለት ጤናማ ነው ብለህ ማሰብ ትጀምራለህ። ይሄ ጎደለኝ፣ ከኔ ጎደለ ከሱ ይገኛል ማለት ትጀምራለህ። ከኔ የለም እዛ አለ ብለህ ማሰብ ትጀምራለህ። ሙሉነት የሚመጣው አንዱ ከአንዱ ጋር በመሆን አብሮ በመገበያየት ገበያ በማስፋት ጥሩ ዘር በመዝራት ሰዎች እኔን እንዲፈልጉ እኔ መልካም ነኝ። መልካምን የሚጠላ ምድር ላይ ስለሌለ ከሰይጣን በስተቀር። ስለዚህ ጉድለት አንዱ ሰዎች ቢዝነስ የሚፈሩበት ነው። ጎሎኛል። ለምሳሌ ቁጭትና ገንዘብ የለኝም በምን ቢዝነስ ሰራለሁ ትላለህ። ስለዚህ ገንዘብ የለኝም ቢዝነስ መስራት አልችልም ስትል በምን ትጠመዳለህ ማለት ነው። የበለጠ ገንዘብ በማታገኝበት ጉዳይ ትጠመዳለህ። ለምሳሌ ገንዘብ በማመጣ በማያሸቅም ሶሻል ሚዲያ ተጠምደ አይን ይጠፋል፣ ጉልበት ይጠፋል፣ ጤና ይጠፋል፣ ተጠምደ ትውላለህ። ጉድለት ስለፈራ የበለጠ በሚያጎድል ነገር ትጠመዳለህ። ነገር ግን ጉድለት እኮ ጤናማ ነው ካልክ በምን ትጠመዳለህ? በምን ቢዚ ትሆናለህ? ብር በማግኘት ስራ ለመስራት ብር ያስፈልጋል። ዘመዶች ጋር ትደውላለህ፣ ጓደኞች ጋር ትደውላለህ። ሌሎችንም ገንዘብ ከምንም የሚገኝባቸው መንገዶች ትመራምራለህ፣ ትፈልጋለህ። ከምንም እኔ ምን አለኝ ትላለህ። ባለን ሙሉ ነኝ፣ ባለን መጀመር እችላለሁ። ለምሳሌ ሰው ነኝ፣ ታማኝ ነኝ፣ አፍቃሪ ነኝ፣ ብርቱ ነኝ፣ ታታሪ ነኝ ስትል ይሄ አሁን ቢዝነስ ሊያስጀምር ይችላል።
ተመልካቾቻችን እየተመለከታችሁ ያላችሁት አዲስ እይታ ቢዝነስ ነው። አዲስ እይታ ቢዝነስ ሙሉ ለሙሉ ትኩረቱን ቢዝነስ ላይ የሚያደርግ ፕሮግራም ነው። ቀደም ሲልም ወደ እናንተ ያደረስነው መሰናዶ እንግዲህ ቢዝነስን መጀመር ብዙዎቻችን ለምን እንፈራለን ምን ይነበረ ይሄ ነገር ብዙዎቻችን ጋር ያለ ነው ለመመለስም ያን ያህል ከባድ የሚሆን አይመስለኝም ኪሳራ ነው። ኪሳራ እንግዲህ ምን ፈራው ለምንድነው ገንዘቡን አግኝተን ምን ጀምረው ከሰዎች ተበድረን ሊሆን ይችላል ወይም ደግሞ ራሳችን ቆጥረን አስቀምጠን የጀመርንበት ቢዝነስ ይሆናልና ምናልባት በቃ ይሄ ኪሳራው ሊመጣ ይችላል የሚለው ቢዝነሱን እንዳንጀምር ቁንጥጥ አድርጎ ይይዘናል። ይሄንንም ደግሞ ከጭውውቱ እንዳገኛችሁ እንዲሁም ደግሞ ከባለሙያ ጋር ባደረግነው ቆይታ ጥሩ ነገር እንዳገኛችሁበት እንዴትም ቢዝነስን መጀመር እንዳለባችሁ የተማራችሁበት ይመስለኛል። እንግዲህ ቀጥሎም ወደ እናንተ ምናደርሰው ሌላ መሰናዶ ይኖረናል። እሱ ምንድነው የሚሆነው የተለያዩ ጣውረዶችን አልፈው ስኬታማ የሆኑ ቢዝነሶች አሉ። አንድ አምስቱ ወደ እናንተ ልናደርስ ወደናል። እሱን ተመልክተን ከኔ ጋር በድጋሚ ተመልሰን እንገናኛለን። አሁን ከአዲስ እይታ ቢዝነስ ጋር መልካም ቆይታ። ባለማችን ላይ በየዕለቱ አዳዲስ ቢዝነሶች ይወለዳሉ። አንዳንዶቹ አድገው ከፍተኛ ደረጃ ሲደርሱ ሌሎቹ በተለያዩ አጋጣሚዎች ከውድድሩ ይሰናበታሉ። ለዛሬ የምናስተዋውቃችሁ ባለማችን ውድና ስኬታማ የሆኑ አምስት የቢዝነስ ተቋማት ነው። በአምስተኛ ደረጃ የተቀመጠው ዴልታ ኤሌክትሮኒክስ የተሰኘው ኩባንያ ነው። ዴልታ ኤሌክትሮኒክስ በታይላንድ የሚገኝ የቢዝነስ ተቋም ሲሆን ድርጅቱ የተሰማራው በኤሌክትሮኒክስ ዘርፍ ነው። የፓወር ሰፕላይስ አማራጭ ኃይል ሰጪ ምርቶችንና በኮንስትራክሽን የአውቶሜሽን ሲስተሞችን በማምረት እንዲሁም የኤሌክትሪክ ትራንስፎርመሮችን በማምረትም ይታወቃል። ሌሎችም በርካታ መሰል ምርቶችን በማምረት ለዓለም ገበያ ያቀርባል። ዴልታ የተመሰረተው እንደ ኢሮፓያን አቆጣጠር በ1971 ዓ.ም ተመረሰ ሲሆን በታይላንድ የሚገኘው ዋና ቢሮም በ1988 ዓ.ም ተመስርቷል። በአሁኑ ሰዓትም ዴልታ በአለማችን ላይ ከሚገኙ ታላላቅ የቢዝነስ ድርጅቶች መካከል አንዱ ለመሆን በቅቷል። የድርጅቱ መሪ ሚስተር ቼ ይባላሉ። ባለማችን ላይ ውድና ስኬታማ ከሆኑ የቢዝነስ ተቋማት በአምስተኛ ደረጃ የተቀመጠውን ዴልታን ይመሩታል። ባለማችንም ከሚገኙ ታላላቅ የቢዝነስ መሪዎች መካከል አንዱ ናቸው። ባለማችን ላይ ውድና ስኬታማ ከሆኑ የቢዝነስ ተቋማት አራተኛ ደረጃ ላይ የተቀመጠው አማዞን ኢንክ የተሰኘው ነው። አማዞን ኢንክ በ2019 ማይክሮሶፍት ከተባለ ተፎካካሪው አንደኝነቱን ከተረከበ በኋላ ባለማችን እጅግ ውድና ስኬታማ ከሆኑ ተቋማት መካከል ሆኗል። ባለማችን ላይ ውድ ከሆኑ የቢዝነስ ተቋማት አንዱ የሆነው አማዞን በአሜሪካ የተቋቋመ የንግድ ትስስር ተቋም ነው። የተለያዩ ምርትና አገልግሎቶችን በኢንተርኔት አማካኝነት በመሸጥ የሚታወቅ ድርጅት ነው። ኢንተርኔት ተጠቃሚዎች አቅራቢዎችና አምራቾች የአማዞን ዌብሳይትን በመጠቀም የሚገናኙበትና የሚገበያዩበት ስርዓትን የፈጠረ ነው። የድርጅቱ ዋና ተቋም የተለያዩ ምርቶችን መሸጫ ማዕከል በመሆን ያቀደ ነው። ዕውቅናውንም ያገኘው ራት ያላቸው በርካታ ምርቶችን በቅናሽ ዋጋ በማቅረቡ ነው። አማዞን የተቋቋመው እንደ ኢሮፓያን አቆጣጠር በ1994 ዓ.ም ምረት ሲሆን ጄፍ ቤዞርስ በተባለ ግለሰብ ነው። መቀመጫውም በዩኤስኤ ዋሽንግተን በማድረግ እየሰራ የሚገኝ ተቋም ነው። ካለማችን ውድና ስኬታማ ተቋማት በአራተኛ ደረጃም ለመቀመጥ ችሏል። በሶስተኛ ደረጃ የተቀመጠው ማይክሮሶፍት ነው። አጠቃላይ ግምታዊ ገቢውም 1.6 ትሪሊየን ዶላርስ ነው። ማይክሮሶፍት ሶስተኛው ስኬታማ የቢዝነስ ተቋም ነው። ማይክሮሶፍት የተባለው ዓለም አቀፍ ድርጅት የተቋቋመውም ባለማችን ቁጥር 1 ባለጸጋ በሆነው ቢል ጌትስ ነው። እንደ ኢሮፓያን አቆጣጠር በ1975 ዓ.ም ቢል ጌትስ ባለማችን በቀዳሚነት ከሚጠሩ ቱጃሮች መካከል አንዱ ነው። ማይክሮሶፍት የኮምፒውተር ሶፍትዌሮችን በማደራጀት የሚተዳደር ተቋም ሲሆን ለኮምፒውተሮቻችን የምንጠቀማቸውን ሶፍትዌሮች በመሸጥ ቢዝነስ በግንባር ቀደምነት የሚጠራ ተቋም ነው። የማይክሮሶፍት ሲስተም ባለማችን የስልጣኔ አሻራ ካሳረፉ ታላላቅ ተቋማት መካከል አንዱ ነው። በዚህም የዓለማችን ስኬታማው ተቋም ለመሆን በቅቷል። በየጊዜው ራሱን ማዘመን ተወዳዳሪነቱን ከፍ ለማድረግም ችሏል።
ሁለተኛው የዓለማችን ስኬታማ የቢዝነስ ተቋም አፕል ይባላል። የድርጅቱ ሀብትም 2.2 ትሪሊየን ዶላርስ የሚገመት ሲሆን በዓለማችን ተጽዕኖ ፈጣሪ ከሆኑ ታላላቅ ሰዎች በአንዱ በስቲቭ ጆብስ እና በጓደኞቹ የተቋቋመ የቢዝነስ ተቋም ነው። ለአመታትም በቢዝነሱ ዓለም የመሪነቱን ደረጃ ተቆናጥጦ ለመዝለቅ ችሏል። ይሁንና የአይፎን ስልኮቹ ሽያጭ መቀነስ በነበረበት እንዳይቀጥል አድርጎታል። አሁንም ቢሆን ከዓለማችን ውድና ስኬታማ ተቋማት መካከል በዝናው ከቀዳሚዎቹ ተርታ የሚመደብ ነው። ለዚህም ነው በሁሉም ሰዎች የአፕል ሎጎ እጅግ በጣም የሚታወቀው። አፕል የተመሰረተው እንደ አውሮፓውያን አቆጣጠር በ1976 ዓ.ም መጀመሪያዎቹ ሲሆን ድርጅቱ ስራውን የጀመረውም በትንንሽ የቤት ውስጥ ኮምፒውተሮች ነው። ወደ እጅ ስልክ ማምረት ሲሸጋገር በአለም ላይ ገናና ስምን መጎናጸፍ የቻለ ስኬታማ ተቋም ነው። ስማርት ስልኮችና ታብሌቶቹ በብዙዎች ዘንድ ተወዳጅነትን ያተረፉ ናቸው። እንዲሁም በስማርት ሰዓቶች፣ ላፕቶፖችና ኮምፒውተሮቹ እውቅናውን ከዳር እስከ ዳር ለማዳረስ ችሏል። ቅርንጫፎቹንም በተለያዩ የዓለማችን ከተሞች ከፍቶ አገልግሎቱን በመስጠት ላይ ይገኛል። በአንደኛ ደረጃ የተቀመጠው የዓለማችን ውዱና ስኬታማው የቢዝነስ ተቋም ሳውዲ አረሜኮ ነው። ሳውዲ አረሜኮ የሳውዲ አረቢያ የነዳጅ ካምፓኒ ሲሆን የዓለማችን ቁጥር አንድ የቢዝነስ ተቋም ለመሆን ችሏል። አጠቃላይ ግምታዊ ሀብቱም 2.4 ትሪሊየን ዶላርስ እንደሚሆን መረጃዎች ያመለክታሉ። ድርጅቱ የተመሰረተው እንደ አውሮፓውያን አቆጣጠር በ1990ዎቹ ሲሆን በሼር ሽያጭ ስቶክ በከፍተኛ ትርፋማነቱም ይታወቃል። በዋናነት ሳውዲ አረሜኮ የተጣራ የተፈጥሮ ጋዝም ለዓለም በማዳረስ የሚታወቅ ነው። በነዳጅ አቅራቢነቱም ዓለማችን ላይ ያሉ ሁሉንም ተቋማት ያስከነዳል። በቻይና፣ በጃፓን፣ ሩሲያ፣ አሜሪካ እንዲሁም ኢንግላንድ እና በአረብ ኤምሬትስ ቅርንጫፎቹን ከፍቶ ተደራሽነቱን በዓለም ገበያ ያስፋፋ ተቋም ነው። በመሪነት ደረጃ እንዲቀመጥ ያስቻሉት የቢዝነስ ስትራቴጂዎች በመተግበር ይታወቃል። ካምፓኒ ከሌሎችን መሰል አገልግሎትን ከሚሰጡ ተቋማት ጋር በጥምረት ይሰራል። ለዛሬ የተመረጡ 5 የዓለማችንን ውድና ስኬታማ የቢዝነስ ተቋማት አስተዋወቅናችሁ። በሌላ መሰናዶ ሌሎችንም ስኬታማ ተቋማት ከልምድና ተሞክሯቸው ጋር እናቀርብላችኋለን። መልካም ጊዜ። ቻችን እየተመለከታችሁ ያላችሁት አዲስ እይታ ቢዝነስን ነው። አዲስ እይታ ቢዝነስ እንግዲህ ሙሉ ለሙሉ ትኩረቱን ቢዝነስ ላይ የሚያደርግ ፕሮግራም ነው። በዛሬው ፕሮግራም የተለያዩ ቢዝነሶች ላይ ትኩረቶቻቸውን ያደረጉ መሰናዶችን ነው ይዘንላችሁ የቀረብነው። ዋነኛውና ብዙዎቻችን ጋር ያለው ጥያቄ ቢዝነስን መጀመር ለምን እንፈራለን የሚለውን በሰፊው ከባለሙያ ጋር ቆይታ አድርገን እንዲሁም ደግሞ ጭውውትን አንድ ላይ አድርገን በደንብ አድርጋችሁ እንድታዩት ብዙ ነገር እንድትማሩበት ለማድረግ እንግዲህ የተቻለንን አድርገናል። ደስ እንዳላችሁ ባለሙሉ ተስፋ ነን። ከዛ በመቀጠል ደግሞ በተለያዩ ውጣ ውረዶች አልፎ ስኬታማ የሆኑ የድርጅቶችን ወደ እናንተ ልናደርስ ሞክረናል። እሱንም እንግዲህ አይታችሁ እንደወደዳችሁት ባለሙሉ ተስፋ ነን። በሚቀጥለው ሳምንትም በሌሎች ቢዝነሶች ላይ ትኩረቶቻቸውን የሚያደርጉ መሰናዶችን ይዘን እንመጣለን። የሳምንት ሰው ይበለን። በነገራችን ላይ በፕሮግራማችን ላይ ሀሳብ፣ አስተያየት ካላችሁ ልትደውሉልን ትችላላችሁ፣ ወይ ደግሞ በጽሑፍ መልእክት ልታደርሱን ትችላላችሁ። እኛ በፍጥነት እንመልስላችኋለን። በሚቀጥለው ሳምንት በሌሎች መሰናዶች እስክንገናኝ ድረስ አዲስ እይታ ቢዝነስ ቸር ሳምንት ይመኝላችኋል። የሳምንት ሰው ይበለን።